ሰላም እና ጤና ለእናንተ ውድ የኢትዮጵያ ሰዎች እንኳን በሰላም መጣችሁ ወደ ወይኒ ዩቲዩብ ቻናል ዛሬ ይዤ መጣሁት ዛሬ የምሰራው ኬቶ ዳይት ምግብ አሰራር ነው ብዙ ፕሮቲን ትንሽ ካርቦሃይድሬት የሆነ የምግብ አመጋገብ ለክብደታችን መቀነስ አስተዋጽኦ ያለው የዳይት ምግብ ነው በጣም ቀላል አሰራር ብዙ ወጪ የሌለበት በምንችለው አቅም በቀላሉ የሚገኝ በመሆኑ ይጣጥማል ብዬ በማመን ለመስራት ተዘጋጅቻለሁ አብራችሁን ቆዩ ወደ ስራ ገባለሁ ሽንኩርቴን በመቆራረጥ ጀምሬያለሁ ቃሪያውንም እንደዚህ ቆራረጥና ቀዩንም አረንጓዴውንም ቆራርጬ አዘጋጃለሁ እነዚህ ቃሪያዎች ለጤና በጣም ተመራጭ ናቸው ቃሪያ ውስጥ ያለውን ስለማልጠቀምበት እንደዚህ አወጣለሁ እንደዚህ የምቆራርጠው ወደ ቺክን ብረስቱ በደንብ እንዲገባ በማድረግ ነው ቺክን ብረስቱን እንደዚህ ከፈት ከፈት እንዲል አደርጋለሁ አሁን የነቃሪያ ስራ እዚህ ጋር ነው ቃሪያዎቹ እንደዚህ ያደረኩ በመሃል ቀዩንም አረንጓዴውንም ሽንኩርቱን በእያንዳንዱ ውስጥ 3-3ቱን እጨምራለሁ አረንጓዴውም ቀዩም ሽንኩርቱም አንድ ላይ በመጨማመር እንደዚህ በደንብ መዋሃዱን መግባቱ ውስጥ ላይ ማረጋገጥ ቺክን ብረስ ጣዕሙ ብዙ ጊዜ አይመረጥም ምንም በጣም ቆንጆ ጣዕም ያለው የዶሮ ፓርት አይደለም ግን እነዚህ እንደዚህ ስንጨማምር ውስጥ ላይ ቃሪያዎቹ የቃሪያዎቹን ጣዕም ይዞ ስለሚወጣ በጣም ጣፋጭ ቆንጆ ሆኖ እንመገበዋለን በጣም የሚወደድ ነው እንደዚህ አድርጌ ጨማምሬ የሚቀጥለውን እንቀመማለን እንደዚህ በደንብ እያንዳንዷ እርግጠኛ መሆን አለብን መጨማመራችን የተለያየውን ነገር ማለት ነው ምግቡም ጣፍጦ እንዲበላ ዳይት ሲባል ብዙ ጊዜ የማይጣፍጡ ነገሮች በቃ የሚሰለቹ ይሆኑና ለመመገብ እንቸገራለን ይሄ ግን ይመረጣል አሁን ወደ ኦቨን ለማስገባት እንደዚህ አዘጋጅቻለሁ ኦቨን ውስጥ ነው የምጨምረው እዚህ ጋር የወይራ ዘይት አለኝ ትንሽ ለሳህኑ እጨምራለሁ ምንም አይነት ቅባት አልተጠቀምኩም እንደዚህ ይሄን በማዳረስ የሰራሁትን ቺክን ብረስ እዚህ ጋር ጨምረዋለሁ ኦቨን ለማስገባት ማለት ነው ይሄኛውንም እንደዚሁ አንድ ላይ በማድረግ ቁንዶ በርበሬ ያለኝ እዚህ ጋር ቁንዶ በርበሬ አንድ ማንኪያ እንደዚህ ጨምራለሁ
እንዲሁም ጨው አለ እዚህ ጋር ነው። ለጋ ቺዝ አለኝ ቸደር ቺዝ ፈታ ቺዝ የግሪክ ቺዝ መጠቀም ይቻላል። እኔ ይሄንን የተጠቀምኩት እንዳማራጭ እሱን መጠቀም ይችላልላችሁ። አሁን እንደዚህ ሆኖ አዘጋጅቻለሁ። ዝግጁ ነው። ወደ ኦቨን ጨምራለሁ። ኦቨኑን በ360 ሙቀት አድርጌ አስገባዋለሁ። ሲደርስ አብረን እናያለን። ምግባችን እንደዚህ በኦቨን ወጣ። እንደዚህ ሳህኔ ላይ ስፒናች አድርጌያለሁ። እንደዚህ ቺክን ብረስቷንም ላንድ ሰው እንደዚህ አዘጋጃለሁ። በዚህ ሁኔታ እኔ እንደዚህ አድርጌ አቅርቤዋለሁ። እንደዚህ ማድርጎ ማቅረብ ይቻላል። የቆራረጥኳቸው ቃሪያዎች በከለር እነሱንም እንደዚህ በጎን በሳይድ ማድረግ ይቻላል። ይህ አሰራር እንግዲህ የፈለግነውን ፕሮቲን በመጠቀም ካርብ ግን በጣም በትንሹ ኦልሞስት የለም የሚባል ደረጃ ሲሆን ኬቶ ዳይት ይሉታል። ይሄንን የዳይት አይነት ብንጠቀም ሰውነታችንን መቀነስ ለምንፈልግ እኔም ራሴ ስለተጠቀምኩበት ስለወደድኩት ስለጠቀመኝ ለማካፈል ነው። ብዙ ሳያቀዋል ለማናቅ ደግሞ ይጠቅመናል። አሁን ቀምሳለሁ። እንደዚህ አድርጌ በጣም ቆንጆ ሆኖ በስሏል። ለስለስ ያለ ሆኗል። ደረቅ አይደለም። እንደዚህ ቃሪያዎቹን በመጨማመር ቀምሼ ቆንጆ ነው። በጣም ፈጣን ለውጥ ታያላችሁ። ኮሜንት ጻፉልኝ። ቤተሰብ ያልሆናችሁ ቤተሰብ ሁኑ ስል ሼር፣ ኮሜንት፣ ሰብስክራይብ ያደረጋችሁ በሙሉ በጣም ሰላም አሰግን አላልኩም። ሰላም ሁኑ።